ጤና ይስጥልኝ። ዋሽንግተን ዲሲ ከሚገኘው የኢሳት ስቱዲዮ የሰዓቱን ዜና ይዘን ቀርበናል። ምናላቸው ስማቸው ነኝ። ወደ ዝርዝሩን አልፋለን። በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ የግድያ ሙከራ መካሄዱን ተከትሎ የአዲስ አበባ ፖሊስ ምክትል ኮሚሽነርን ጨምሮ ከ9 በላይ አመራሮች በቁጥጥር ስር ዋሉ። በኢትዮጵያ የተጀመረውን የለውጥ ጉዞ ለማስቀጠልና በዶክተር አብይ የተካሄደ ያለውን እርምጃ ለመደገፍ ከ4 ሚሊዮን የሚበልጡ የአዲስ አበባና የአካባቢዋ ነዋሪዎች በመስቀል አደባባይ ታድመው ነበር። በስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድ ለታዳሚዎቹ መሳጭ ንግግር ካደረጉ በኋላ በእርሳቸው ላይ ያነጣጠረ ቦምብ ለመወርወር ተሞክሮ በአቅራቢያው በመፈንዳቱ አንድ ሰው ሲገደል ከ130 በላይ ሰዎች ከባድና ቀላል የመቁሰል አደጋ ደርሶባቸዋል። ከዚሁ ጋር በተያያዘ በፍንዳታው አደጋ ክፍተት አሳይቷል የተባሉት የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር አቶ ግርማ ካሳን ጨምሮ 9 የፌዴራልና የከተማ ፖሊስ ኮሚሽን አመራሮችና አባላት በቁጥጥር ስር ውለዋል። ሌሎች ተጠርጣሪዎች ምርመራው ከተጣራ በኋላ በቁጥጥር ስር እንደሚውሉ መንግስት አስታውቋል። ካደጋው በደህና ሁኔታ የወጡት ጠቅላይ ሚኒስትር አብይ አህመድ ወደ ቴሌቪዥን መስኮት ተመልሰው በሰልፉ ላይ በተፈጸመው አደጋ የተሰማቸውን ሀዘን ገልጸዋል። ይህ ቀን ኢትዮጵያውያን ተደምረው በፍቅር በይቅርታ በኢትዮጵያ ሰማይ ላይ ፍቅር እንዲዘንብ ያደረጉበት እለት ቢሆንም ይህን የማይፈልጉ ኃይላት በተጠና በታቀደ መልኩ ሙያን ታግዘው ይህን ደማቅ ስነ ስርዓት ለማደፍረስ፣ ለማበላሸት፣ የሰው ህይወት ለመቅጠፍ፣ ደም ለማፍሰስ ከፍተኛ ጥረት አድርገዋል። አጠቃላይ አላማቸው የጨነገፈ፣ ያልተሳካ፣ የከሰረ፣ የወደቀ ቢሆንም ጥቂት ኢትዮጵያውያን እንዲጎዱ ሆኗል። ህይወታቸው ያለፈ ጥቂት ሰዎችና የቆሰሉ ሰዎች አሉ። በመጀመሪያ ለዚህ ክብር አላማ ለኢትዮጵያ ፍቅርና ይቅርታ ሲሉ ህይወታቸውን ላጡ ወንድምና እህቶቼ፣ ለቆሰሉ ወገኖቼ፣ ቤተሰብ ሁሉ መጽናናትን እየተመኘው የዛሬ መስዋዕትነት ለኢትዮጵያውያን ፍቅር፣ ለኢትዮጵያውያን ሰላም፣ ለኢትዮጵያውያን አንድነት የተከፈለና ሁሌም የምናስታውሰው እንደሆነ፣ ነገር ግን ኢትዮጵያውያን እቺንም ቀን ያመጣ ነው በመስዋዕትነት ብዙዎችን አተንበት ያመጣ ነው ቀን ስለሆነ ከመስዋዕት ውጭ ያላገኘ ነው ከመስዋዕት ውጭ የማንጠብቀው መሆኑን ድጋሚ እየተማርንበት እለት ነው። በኋላ ላይም በቦምቡ አደጋ የተጎዱ ኢትዮጵያውያንን ሆስፒታል ድረስ በማምራት ጎብኝተዋቸዋል። ጠቅላይ ሚኒስትር አብይ አህመድ ትናንሽ ሀሳቦች በሚያራምዱ ኃይሎች ከአንድነትና ከመደመር ጉዟችን አንደናቀፍም ሲሉም አስገንዝበዋል። ይህ በእንዲህ እንዳለም ከቦምቡ ፍንዳታ በፊት ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳንራመድ ጠፍሮ ያዘንን ጥላቻና ቂም በፍቅር ከበጣጠስ ወደሚገባን የእድገት አቅጣጫና ማማ መውጣት አይሳነንም ሲሉ ገልጸዋል። ኢትዮጵያም ወደ ቀደመው ገናናነቷ እንደምትመለስ ቅንጣት ታህል አልጠራጠርም ብለዋል። ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣት ታህል ጥርጣሬ አይኖራችሁ። ወደ ብልጽግና መሻገሪያው አቅጣጫ ግን ይቅርታ፣ ፍቅር፣ መደመር መሆናቸውን ደግሜ ላበስራችሁ ፈልጋለሁ። በመስቀል አደባባይ በተካሄደውና ከአራት ሚሊዮን በላይ ሕዝብ በተገኘበት መድረክ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ማንኛውም መሪ ያለ ሕዝብ ድጋፍና አንድነት ባዶ ነው ብለዋል። እናም ሕዝቡ እርስ በርስ በመዋደድ ሌብነትን እምብኝ ብሎ እንዲጠየፍ ጥሪ አቅርበዋል። እንደ ጠቅላይ ሚኒስትር አብይ አህመድ ገለጻ ሕዝቡ የክልል አጥር ሳይገድበው መፈቃቀር ይኖርበታል። አንዱ ብሔር ሌላውን መጣብኝ ካለ፣ ውጣልኝ ሂድልኝ ካለ፣ ይህኛው የኢትዮጵያ ክፍል የእኔ ብቻ ነው እንጂ ያንተ አይደለም ካለ፣ ታዲያ ቅኝ ገዢዎች እስከዚህ የባሰ ምን ያደርጉ ነበር? ዶክተር አብይ አህመድ እንዳሉት ህዝብንና አጥፊዎችን መለየትም ያስፈልጋል። እናም ግለሰብን ከህዝብ በመለየት መልካሙን ከክፉ መለየት እንደሚያስፈልግ አስገንዝበዋል። ግለሰቦችን ከህዝቦች እንለይ፣
እሾሁን ከጽጌረዳው እንነጥል። አይት በበላ ዳዋ ይመታ። በአንድ ጠማማ ዛፍ ምክንያት ደኑ አይለቅ። ጠቅላይ ሚኒስትር አብይ አህመድ የተለያዩ የህብረተሰብ ክፍሎች የሚወክሉትን ኢትዮጵያን በመለየትም ሁሉም በእያለበት ሀገራቸውን በቅንነት እንዲያገለግሉ ጥሪ አቀርበዋል። ሞራን የበሰለ ሐሳብ አምጡ። ባለሙያዎች አዳዲስ አሰራሮችን አመላክቱ። የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ ደሃ ተበደለ ፍርድ ተጓደለ በሉ። በውጭ ዓለም የምትኖሩ ወገኖች ዞሮ መግቢያችሁ የሆነችውን አገር ኢትዮጵያ በሀብትም በእውቀትም በነገር ሁሉ በለተለት እንድታስቡ። ተፎካካሪ የፖለቲካ ፓርቲዎች የትናንትናውን እርሱ ለመደመር በይቅርታና በቅን ልቦና ትጉ። በመስቀል አደባባይ የተፈጸመውን የቦምብ ጥቃት መነሻ በማድረግም የተለያዩ አካላት ሀዘናቸውን በመግለጽ ድርጊቱን አውግዘዋል። ጥቃቱ ከተፈጸመ በኋላ የክልል መንግስታት በየወገናቸው ድርጊቱን እያወገዙ የተጀመረው ለውጥም በማንም ኃይል እንደማይደናቀፍ ገልጸዋል። ኢህአዲግ በበኩሉ ጥቃቱን በማውገዝ መግለጫ አውጥቷል። በድርጅታችን ሊቀመንበር ዶክተር አብይ አህመድ መሪነት የተጀመረው የለውጥ ጅማሮ የተስፋ መቁረጥና የጥላቻ ፖለቲካ መገለጫ የሆነ ጥቃት መፈጸሙ አግባብ አይደለም ብሏል ኢህአዲግ። ይበንዲ እንዳለም የአፍሪካ ህብረት፣ የአውሮፓ ህብረትና አሜሪካ ጥቃቱን በማውገዝ መግለጫ አውጥተዋል። የጅቡቲ፣ የኤርትራ፣ የሱዳንና የተለያዩ የውጭ ሀገራትም ጥቃቱን በማውገዝ መግለጫ እየሰጡ ይገኛሉ። ዓለም አቀፉ ማህበረሰብ ጥቃቱን እያወገዘ ሲሆን በሀገር ውስጥና በውጭ ኢትዮጵያውያን ቁጣቸውን እየገለጹ ይገኛሉ። የኢትዮጵያ ፕሬዚዳንት ዶክተር ሙላቱ ተሾመም የጥቃቱን ድርጊት በማውገዝ መግለጫ ሰጥተዋል። በመጨረሻም በዶክተር አብይ አህመድ የተጀመረው ለውጥ በመደገፍ ከአዲስ አበባ በተጨማሪ በተለያዩ ከተሞች ህዝባዊ ሰልፍ መካሄዱም ታውቋል። በጎንደር፣ በደሴ፣ በደብረ ማርቆስ፣ በናዝሬትና በልዩ ልዩ የሀገሪቱ ከተሞች ከፍተኛ ቁጥር ያለው ህዝብ ወደ አደባባይ በመውጣት ለዶክተር አብይ የለውጥ እርምጃ ድጋፉን ሰጥቷል። ይበንዲ እንዳለም የአፋር ህዝብ ፓርቲ በጠቅላይ ሚኒስትር አብይ አህመድ የተጀመሩ የለውጥ እርምጃዎችን እንደሚደግፍ አስታውቋል። ጠቅላይ ሚኒስትሩ በተለያዩ ጊዜያት ካደረጓቸው ንግግሮች ተስፋ ሰጪ ሁኔታዎች የታዩ በመሆናቸው የአፋር ህዝብ ፓርቲ ድጋፍ ይሰጣል ብሏል መግለጫው። ስለሆነም የአፋር ህዝብ ፓርቲ በኢትዮጵያ የተጀመረውን የለውጥ ሂደት ወደ ስር ነቀል የዲሞክራሲ፣ የፍትህና የነጻነት እንዲሁም የእኩልነት መዳረሻ እንዲያመራ የበኩሉን ድርሻ ለመወጣት ዝግጁነትን ያረጋግጣል ነው ያለው የአፋር ህዝብ ፓርቲ በመግለጫው። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱ ዜና ይሆን ነበር። ምናላቸው ስማቸው ነኝ። በደህና ነው።